በአንዱ ቀን በፓኪስታን የተማሪዎች አውቶብስ ተማሪዎችን ይዞ ይመለሳል መኪናውን ሁለት የታጠቁ ጭምብል ያጠለቁ ወንዶች አስቆሙት አንዲት የ15 አመት ሴት ለመግደል ነው የመጡት አንደኛው አውቶቡስ ውስጥ ገብቶ ውስጥ ላሉት እንዲህ አለ ማላላ የትኛዋ ናት ንገሩኝ አለዚያ ሁላችሁንም ረፈርፋችኋለሁ ለህይወታቸው የፈሩት የማላላ ጓደኞች ወደ ማላላ አዩ ቀላል መልስ ነው ማላላ ይችሁትና እንደማለት ነው ሰውየው ወደ ማላላ ተኮሰ ጥይቱ ግራይኑ አካባቢ መታት ራሷን ሳተች በመኖርና በመሞት ቀጭን ክር መሃል ወደቀች ወደ ህክምና ሄደች በፓኪስታን የህክምና ደረጃ የሚሆን አይመስልም የማላላ ሳምባና ልብ ስራዎቻቸውን እየቀነሱ እየቀነሱ በቃን ወደ ማለት እየተጓዙ ነው በዶክተሮቹ አንድ ውሳኔ ተወሰነ የስምንት ሰዓታት ጉዞ ወደሚፈጀው በቴክኖሎጂ ወደ ተንበሸበሸው እንግሊዝ ጉዞ እንድታደርግ ዶክተሮቹ የዚች 15 ዓመት ልጅ ትንፋሽ እንዳይቋረጥ ከስር ከስር በአውሮፕላን ውስጥ ህክምና እያደረጉላት ወደ እንግሊዝ ተጓዘች ሙሉ ስሟ ማላላ ዮሳፋ ዛይ ነው ብዙዎች ማላላ በሚለው ስሙ ያውቋታል ማላላ ገና በልጅነቷ ታሊባን የተባለው ታጣቂ ቡድን ሴቶች ትምህርት ቤት መሄድ የለባቸውም ብሎ የስካር ሀሳቡን ሲጥል ሴቶች እንዲማሩ የገፋፋች ወደ ትምህርት ቤት የሴቶችን መሄድ የደገፈች ራሷን ሄደች ሴት ናት ድርጅቱ የዚችን የ 1 አምስት ዓመት ልጅ ህይወት ለማጥፋት ጥርስ የነክሰው ሀሳቤን ተቃወሙ በሚል የተቃወሙትን ሁሉ በማጥፋት የትዕቢት ንፋስ ተገፍቶ ነው ሲታበድ በተቃራኒ ሀሳብ ላይ ሁሉ ጥርስ ሲነከስ እንዲማይደል ማላላ ግን እንደ ጠላቶቿ ምኞት አልወደቀችም በከፍተኛ ህክምና ምክንያት ነፍሱ አተረፈች ያቺ ጥይት አበረታቻት እንጂ ብር ካላስ የዘቻትም ፈርታል ይበልጥ የታሊባንን የሴቶች አይማሩ አስተምህሮ ተቃወመች በዓለም ላይ ከትምህርት በተለያየ ምክንያት የተገለሉ ሴቶች ትምህርት የሚያገኙበትን መንገድ ጠየቀች ያንን የሚያግዝ ድርጅት አቋቋመች በዛው አመት በተባበሩት መንግስታት መድረክ ላይ ብዙ ወጣቶች በተገኙበት ማላላ እንዲህ አለች አሸባሪዎቹ አላማዬን ጥልቅ ምኞቴን የሚቀጥፉ መስሏቸው ነበር ከአንድ ነገር በቀር ግን በሕይወቴ ላይ ምንም አልተለወጠም ደካማነት ፍርሃትና ተስፋቢስነት ከላይ ላይ ሞተዋል ጥንካሬ ኃይልና ብርታት ነው የተወለደው ማንም ጠላቴ አይደለም እዚህ የተገኘሁትም በታሊባን ላይ ወይ በሌላ አሸባሪ ቡድን ላይ ያለኝን ግላዊ በቀል ስሜት ለመናገር አይደለም እዚህ የቆምኩት ለእያንዳንዳቸው ልጆች ስለሚገባቸው መብታቸው ስለሆነው ትምህርት ለመናገር ነው የታሊባን ታጣቂዎችና ሌሎች የአሸባሪና ጽንፈኛ ቡድን ተሰላፊ ልጆች ትምህርት እንዲያገኙ ይፈልጋለሁ አያም ማላላ የሚል መጽሐፏ በዚህ ዓመት ታተመ ሁሉም ሚዲያ ማላላ ማላላ የሚላት ልጅ ሆነች በ2014 ዓ ም እንደ አውሮፓውያን አጣጠር የኖቤል የሰላም ሽልማት አሸናፊ ሆነች በዚህ የኖቤል ሽልማት ከወሰዱት ሁሉ ለጋዋ ሆነች በእርግጥ 2013 ዓ.ም ላይም ታጭታ ነበር አላሸነፈችም በቀጣዩ ዓመት ድጋሚ ታጨች አሸነፈች በጊዜው የነበሩት የፓኪስታን ፕሬዝዳንት ኖዋዝ ሻሪፍ ስለማላላ እንዲያሉ ማላላ የፓኪስታን ኩራት ናት የሀገራችን ልጆች አኩርታለች ስኬቷ አቻና ምሳሌ ሌለው ነው የዓለም ኮረዶችና ወጣት ወንዶች ከሷ ትግልና ካልሸነፍ ባይነቷ መጋራት አለባቸው የተባበሩት መንግስታት ዋና ጸሐፊ የነበሩት ባንኪሞን ደግሞ ማላላ ትምህርት ቤት በመሄድ ቀላል ተግባር የዓለም መምህር የሆነች ሳተና አሉ ማላላ ደግሞ ለእያንዳንዱ በጽንፈኝነት ጉሽ ለሰከረ ድርጅት ሁሉ የሚመስል ንግግር ወረወረች ጽንፈኞቹ በፊትም ሆነ አሁን መጽሐፍና ስክሪፕቶ ይፈራሉ የትምህርት ኃይል ያረዳቸዋል ሴቶች ያስፈሯቸዋል መጽሐፍና ስክሪፕቶችንን እናንሳ ያሉን ኃይለኛ መሳሪያዎች እነሱ ናቸው አለች ማላላ ገና በልጅነቷ የከረረች የቀለም ጥቅሙ የብዕር አቅሙ የገባት ብሩ ሴት ናት ታሊባን የተባለው ቡድን ትምህርት ቤቶችን እያቃጠለ ሴቶች መማር የለባቸውም የሚል ወፈፌነት እየጋለበው ያለበት ጊዜ ነው ማላላ ደግሞ አባቷ ባቋቋመው ትምህርት ቤት ውስጥ በኡርዱ ቋንቋ ሃሁ ማለት ከጀመረች ሰንብታለች የታሊባን ጥቃት ሲበረታ ግን ገና በ 1 ዓመቷ በአደባባይ ወጥቷ ታሊባን ምን ቢደፍር ነው መሰረታዊ መብት የሆነውን ትምህርቴን የሚነጥቀኝ በሚል ርዕስ ንግግር አሰማች ልብ አርጎ ይህን ስትል ገና አስር ዓመቷ ነው ጥረቷን በየአቅጣጫው ቀጥላ በቀጣዩ ዓመት ጉልማካይ በሚል የብዕር ስም ለቢቢሲ ጽሁፎችን መጽሐፍ ቀጠለች ብዙም ሳይቆይ ከዚህ የብዕር ስም ጀርባ ያለችው እሷ መሆኗ ተገለጠ የፓኪስታን ብሔራዊ የወጣቶች የሰላም ሽልማትን አሸነፈች ለታሊባን የዚህች አንድ ትንሽ ልጅ ስም ከፍ ከፍ ማለት ሴቶች መማር መብታቸው ነው ብሎ በአደባባይ መናገር አልተዋጠለትም አለመዋጥ ብቻ ሳይሆን መሮታል አርፈሽ ተቀመጭ አለያንገልሻለን የሚል ትእዛዝ ይደርሳት ጀምር ወላጆቿ ጭምር ታሊባን ምን ቢያብድ ሮጣ ያልጠገበች አንድ ፍሬ ልጅ ሊገድል አይችልም ሲሉ አሰቡ ታሊባን ግን ያህልን አልነበረው የታሊባኑ መሪ የነበረው ሙላ ፋዝሉላህ ግደሏት ብሎ አዘዘ ተተኮሰባት ወደ እንግሊዝ ሄዳ ታከመች በከፍተኛ ህክምናም ዳነች የዚህ ሁሉ አዛዥ የነበረው ሙላ ፋዝሉላህ ከወራት በፊት በ2018 ዓ ም በአሜሪካ ሰው አልባ አውሮፕላኖች በተደረገ ጥቃት ተገደለ ሊገድላት አባት ልጅ ተርፋ እሱ ቀደመ ማላላ በመንፈስም በእውቀትም እያደገች የመጣሽ ትመስላለች አስራ ስምንተኛ አመቷን ስታከብር እንዲህ ብላ ነበር በአለም ላይ ያሉ ልጆችን ወክዬ መሪዎች ገንዘባቸውን ጥይት ላይ ከሚያፈሱ መጽሐፍ ላይ እንዲያውሉ ጠይቃለሁ ይህም ባለችበት ቀን በማላላ ፈንድ ዌብሳይት ላይም የሚከተለውን ጻፈች አስደንጋጩ እውነት ይህ ነው የዓለማችን መሪዎች የአንደኛና የሁለተኛ ደረጃ ትምህርት ቤቶችን በገንዘብ ለመደገፍ በቂ ገንዘብ አላቸው ግን እንደ ወታደራዊ በጀት ላይ ያሉ ነገሮች ላይ ቢያጠፉት ይመርጣሉ እውነቱ ግን ዓለም ወታደራዊ ጉዳይ ላይ ለስምንት ቀናት ገንዘብ ማፍሰሱን ቢያቆም ለ12 ዓመታት እዚች ምድር ላይ ያለ ልጅ ሁሉ በነጻ ትምህርት ለማግኘት የሚያስችለውን 39 ቢሊዮን ዶላር እናገኝ ነበር ሐሳቧ ግን መስማት የተሳናቸው ሰዎች መሃል የወደቀ ይመስላል ማላላ ከወራት በፊት እትብቷን ወደ ቀበረችባት ሀገሯ ፓኪስታን ተመልሳለች ገና ያኔ በታሊባን ጥይት ሳትመታ በፊት ሀሚድ ሚር የተባለ የፓኪስታን ቴሌቪዥን ጋዜጠኛ ስለዚች ስሟ ብዙ ስለገነነ ትንሽ ልጅ በቴሌቪዥኑ ተናግሮ ነበር በስዋት ከተማ አንድ ብዙ ነገሮችን በፍጹም የራስ መተማመን ልቅም አድርጋ የምታወራ ልጅ አይቼ ተገርም ያለው አንድ በቷ ቀል እጅግ ጎበዝ ልጅ ናት ግን በተመሳሳይ የእሷና የቤተሰቧ ደህንነትም ያሳስበኛል ለማላላ ግን ዛሬም ድረስ የሚያሳስባት የልጆች አለመማር ነው